سلام سلام يتكبراتشو يا مودايي تي في تكاتاتايوچ اندي ناتشو سلامو عندنا اغزابير مسكن مسكنو فطاري بزي فطام فيديوايچن دمو عند بتام اچقاچاقينا اساساري هنا حسابي يلاچو متشالو ان نناغاغرالن ان انت كسرم كومنت ادرغو حساباتو نغلسو نوايبت كسوس بمواي دمو مفتي ناغنيالن መወያ ጥሩ ነው ችግራችንን ማካፈል ጥሩ ነው እናንተ የሚሰማችሁና ጥሩ የሚሰማችሁ መጥፎ የሚሰማችሁ ከስር ጻፉልኝ እንወያይበት እንረዳዳ ዝም ከመአለት ሐሳቡን ውስጥ አስቀምጡ ከመቆየት የተጻጻፈን የተነጋገርን መወያየቱ ጥቅም አለው ብዬ አስባለሁ ዛሬ እንግዲህ ይላችሁ የመጣሁት ሐሳብ ምንድነው እድሜ ለፍቅር ወይም ለትዳር ይወስናል ወይ የሚለው ነገር ላይ አንዳንድ መልካም ሐሳቦችን ይዤላችሁ መጥቻለሁ እንደኔ አስተሳሰብ ሆነ እድሜ ለፍቅርና ለትዳር አይወስንም የሚል ሐሳብ ይመጥቻለሁ የመጣውበት ዋና አላማ ደግሞ ምንድነው እንግዲህ የሰው ልጅ በዚህ ምድር ላይ ሲኖር ዋና ነገር ትልቁ አላማችን ደስታ ማግኘት ነው እርካታ ማግኘት ነው መኖር ደግሞ ስንል እነዚህ ደስታና እርካታን ስናገኝ ዛሬን ነው እንጂ ስለ ነገ ብቻ አይደለም በየትኛውም አስተሳሰብ ብንሄድ ስለ ነገ ሳይሆን ስለ ዛሬ ብቻ ዛሬ መኖር ከቻለን የዛሬን ጥሩ ነገሮች ማድረግ ከቻለን ነገ ደግሞ ብሩክ ይመጣል የሚል አስተሳሰብ አለ ስለዚህ እድሜ ፍቅረኛ ማለት በአንቺ በምትፈልጊው ፍቅረኛ ወይም አንተ በምትፈልገው ፍቅረኛና ባንተ መካከል ያለው የእድሜ ልዩነት ምን ያህል መሆን አለበት ወይ ደግሞ እድሜ ይወስናል የፍቅር ወደዳር ስትገቡ ያንቺና የሱ እድሜ መለያየት በጣም ይወስናል ወይ ደግሞ ያንቺ እድሜ 30ቹ ሲገባ 40ቹ ሲገባ ትዳር መያዛት ትችይም ወይ የሚል የህብረተሰብ አስተሳሰብ ትክክል አይደለም የሚሉት እነዚህ አስተሳሰቦች ላይ እንወያያለን መጀመሪያ ላይ መጀመርላችሁ እንግዲህ ከ ልጅን በተመለከተ ነው እንግዲህ ከእድሜ ልጅና ትዳርን ፍቅርን በተመለከተ የሚያገናኛቸው ነገር አለ በያስባለሁ ብዙ ሰዎች እንግዲህ ወጣት እህቶችን ወይም ሴቶችን የሚፈልጉት ለልጅ ነው አብዛኛዎቹ ማለት ነው ለልጅ ማለት እድሜዋ አንድ ሴት ልጅ ከ45 ወይም ከ50 በላይ ካለፋት ያው ተፈጥሮ ነው ምንም ማረጋ አይቻልም የፈርቲሊቲዋ ወይም ደግሞ ልጅ የመውለዷ እድል በጣም እየቀነሰ ስለሚመጣ ብዙ ጊዜ ልጅ የወለዱ ወይም ተፋተው ወደ አዲስ ፍቅር ውስጥ የገቡ ሰዎች ወይም በበሽታ በተለያዩ ምክንያቶች ልጅ የማይፈልጉ ሰዎች የግድ እድሜያቸው ስላለፋቸው ወይም የወጣትነት እድሜያቸው ስላለፋቸው ፍቅር ውስጥ መግባት የለባቸው ወይም ትዳር መያዝ የለባቸውም የሚለው አስተሳሰብ መቀረፍ አለበት ብዬ አስባለሁ የሰው ልጅ ተዋዶ ተፋቅሮ የሚኖረው እድሜው 20 ውስጥ ወይም 30 ውስጥ ብቻ ስላለ አይደለም 50 60 ውስጥም ሆነን ትዳር መያዝ እንችላለን መፋቀር ይችላሉ እስከ መቃብራቸው ጊዜ ድረስ የተጋገዙ እነዛ ሰዎች መኖር ይችላሉ ስለዚህ እድሜ አንዱ ፍቅር ወይም ደግሞ ትዳር እድሜ የሚያወስንበት ምክንያት አንዱ ይሄ ነው ስለዚህ ሰዎች 70 ውስጥም ሆኖ 60 ውስጥም ሆኖ በትዳር መኖር ይችላሉ በፍቅር መኖር ይችላሉ በዛ ሰዓት መጋባት እንዲሁም ደግሞ ሪሌሽንን መጀመር ይችላሉ ብዬ አስባለሁ ነገር ግን በአንዳንድ ሃይማኖቶች ደግሞ ከወሰድን ያው አግብተንም ደግሞ እንደየ ሃይማኖታችን ስርዓቱን መፈጸም እንችላለን እድሜያችንን በገፋ ቁጥር ማለት ነው ሁለተኛው ነገር ምንድነው እድሜ አይወስንም ማለት ለምሳሌ 25 26 እስከ 30 አካባቢ ይመረጣል ለማግባት ብዙ ጊዜ ወደ ትዳር ውስጥ ለማግባት ፍቅረኛም ለመያዝ እዚህ አካባቢ ላይ ይመረጣል ነገር ግን በተለያየ ምክንያት ላይሳካል ይችላል ወደ ውጭ ሀገር ለስራ ሄደን ሊሆን ይችላል ስለዚህ በስራ ከ5 አመት እስከ 10 አመት ልንቆይ እንችላለን ሁለትም 3 አመት ልንቆይ እንችላለን የዛ ጊዜ ላይ ላይመችል ይችላል ፍቅረኛ ለመያዝ ትዳር ለመያዝ ማለት ነው ስለዚህ በዛ ሰዓት ላይ ትዳር አልያዝኩም ወይም አላገባሁም ብለን ራሳችንን ህብረተሰቡ በሚሰጠን አስተሳሰብ መሰረት ራሳችን ላይ ጫና ማሳደር ሳይሆን በቃ እድሜሽ 35 ከሆነ ከዛ በኋላ ወደ ሀገር ይሰርተሽ ስትመጪ አግባት ትችያለሽ ፍቅረኛ መያዝ ትችያለሽ ችግር የለውም አንቺ ትልቁ ነገር ምንድነው ሰዎች በአንቺ ላይ ተጽዕኖ እንዳያሳድሩብሽ ትልቅ ጥረት ማድረግ አለብሽ ብዬ አስባለሁ ከዚህ በተጨማሪ ትልቅ ያልተረዳነው ነገር ደግሞ ሁሉም ሰው አንዴ አይበስልም በነገ
በነገራችን ላይ አንዳንድ ህቶቻችን በ25 ትክክለኛ የብስለት ደረጃ ላይ የሚደርሱ ህቶች አሉ፣ በ30 የሚደርሱ አሉ፣ በ35 የሚደርሱ አሉ። ወንድ ልጅም ደግሞ በ20 አካባቢ በጣም አፍላ ይሆንና ማገናዘብ ላይ ሊሆን ይችላል። ወደ 30ዎቹ ወደ 35 አካባቢ ወደ 40 ሲደርስ እድሜ በገፋ ቁጥር ልብ ሊያገኝ ይችላል። ስለዚህ እንደውም የሚባለው ልብ በ40 ዓመት ማለት ነው የሚባለው ወንድ ልጅ እንደውም እድሜ ትንሽ ገፋ ባለ ቁጥር ልብ ያገኝ ይላል። ስለዚህ ማስተዋል ይችላል፣ ቤተሰቡን መምራት ይችላል፣ ሴት ልጅንም መምራት ይችላል። ስለዚህ በብስለታችን በደረስንበት ደረጃ ላይ ብናገባና ወይም ፍቅረኛ ብንይዝ መልካም ነው። ምክንያቱም የራሳችንን ህይወት አበላሽተን የሌላ ሰውን ህይወት እንዳናበላሽ። ሌላው መጨነቅ የለብንም የምንፈልገውን ሰው እስክናገኝ ድረስ። እድሜያችን 35 40 ደረሰ፣ በተለይ እህቶቻችን መጨነቅ የለብንም የማይሆን ሰው ላይ እንዳንወድቅ ማለት ነው። አንቺ እድሜሽ እኮ 30 ደረሰ 35 ደረሰ አረጀሽ አረጀሽ የሚሉ መጥፎ አስተሳሰቦችና ቃላትን ሰዎች ጫና ያደረጉብን ማንፈልገው ወንድ ላይ ከምንወድቅ እና ተቃጥለሽ ከምትሞጪ በኋላም ከምትፋጪ ልጅም ተፈጥሮ ደግሞ ልጁ እየተሰቃየ እድሜ ልኩ ከሚረግምሽ ልጁም የማይሆን እድገት ውስጥ ከሚገባ አንቺም ሰውነትሽን ህይወትሽን ገንዘብሽን ከምታጪ የምትፈልጊው ፈጣሪ የሚሰጥሽን በጸሎትሽ ምላሽ እስክታገኝ ድረስ መጠበቁ መልካም ነው። ሳራን መውሰድ እንችላለን። ሳራ አግብታ ልጅ እያላገኘችም ነገር ግን ፈጣሪዋን እስከ መጨረሻ ጠበቀች። እድሜዋ 90 ምናምን ሲሆን ልጅ አገኘች። ስለዚህ መጠበቅ መቻል አለብን። ያ ትክክለኛ ጊዜ ፈጣሪ ያንን ጊዜ እስከሚያመጣው ድረስ ለአንቺ ፍቅረኛ በትክክለኛ ጊዜ የሚሰጥሽ እሱ ያውቃል። ያንን ጊዜ በትዕግስት መጠበቅ ነው እንጂ ተጽዕኖ ውስጥ ገብተሽ የማይሆን ነገር ውስጥ ገብተሽ ከማይሆን ሰው ጋር ከማይሆንሽ ሰው ጋር ሆነሽ ብዙ ነገሮችሽን ከምታጪ መጠበቅ ነው እና እድሜ እዚህ ላይ አይወስንም የሚል አቋም አለኝ። ከዚህ በተጨማሪ ደግሞ ይህን ነገር የመሸከም የሚችል አቅም ደግሞ ማዳበር መቻል አለብሽ። እድሜ ወሳኝ ነው። አንዳንድ ነገሮችን ለመሸከም የኑሮ ጫና መሸከም፣ የልጅን እንክብካቤና የልጅን ኃላፊነት የመሸከም፣ የነገን ህይወት የማቀናት ሸክም በትክክለኛው ጊዜ መሆን መቻል አለበት። በ20 አካባቢ አግብተሽ ልጅ ወልደሽ አንዳንድ እህቶቻችን አሉ አሁን በእድሜያቸው 20 ምናምን ሆኖ ሁለት ልጅ ወልደው በቃ ከባድ ጫና ውስጥ ገብቶ የ40 የ50 ዓመት የሚመስሉ አሉ። እንደዚህ ከሚሆን ይልቅ በትክክለኛው እድሜሽን ጠብቀሽ ብታገቢ ወይም ደግሞ ትክክለኛውን ሴቲንግ ብትጠብቂ መልካም ነው የሚል ይመረጣል። ከዚህ በተጨማሪ ደግሞ ልምድም ራሱ ወሳኝ ነው። አንዳንዴ ወንድ ልጅ እድሜው በሰል ሲል ወይም እሷ አነስ ስትል ሼባ ነው ባልሽ ባልሽ እኮ እንደዚህ ትልቅ ነው እያለ እሷን ማስታቀቅ፣ እሷ መንገድ ላይ እንዳትሄድ ከእሱ ጋር እንዳትወጣ ቤተሰቦቿ ጋር እንዳትሄድ ጫና እናሳድራለን። በዛ ተቃራኒ የሚገርማችሁ ደግሞ አሁን የተለመደው ነገር ምንድን ነው? ምን ችግር አለው አሁን ወንድ ልጅ የምትበልጠውን በእድሜ ቢያገባት ምን አገባን እኛ? እሱ ነው እኮ አብራት የሚኖረው አይደል እንዴ? ከወደዳት ምን ችግር አለው? እኔ በጣም የገረመኝ ነገር አሁን ኢትዮጵያ ውስጥ በጣም የሚያበሳጭ ነገር ይሄ ነው። ወንድ ልጅ ከምትበልጠው ሴት ጋር መኖር የለበትም። በቃ ሹገር ማሚ ነች ገንዘቧን ፈልጎ ነው እንደዚህ አድርጎ። እስቲ ወደ ውጭ ሀገር እንመልከት። አንዳንድ ወጣት ወንዶች 20 ነው የ30 የሚያገቡ አሉ የ40። ዋናው እኮ አብሮ መኖር ፍቅር እኮ እድሜ ሳይሆን መዋደድ፣ መተሳሰብ፣ መፋቀር ነው እንጂ እኔ በዚህ ሀሳብ ላይ አልስማማም። በነገራችሁ ላይ ግን የሚመረጥ ደግሞ አንድ ነገር አለ። ትንሽ ወንድ ልጅ እድሜው ተስፋ 2-3 ዓመት ከፍ ይላል ይመረጣል ይባላል። ግን ይሄ ፎርሙላ 100% ብቻ ይሄ ብቻ ይሰራል ማለት ሳይሆን አላማችን ዞሮ ዞሮ ፍቅረኛ የምንይዘው ወይም የምንጋባው ምንድን ነው? ደስታና እርካታ ለማግኘት የህይወት ጎላችንን የአላማችንን ለማሳካት ነው እንጂ ሰው ስላለን ብቻ በእድሜ ብቻ ታጥረን እንትን መኖር አለብን እያላስም። ስለዚህ እህቶቻችን የሚበልጧችሁ በእድሜ ካለ የምትወዱት እና የሚመቻችሁ ጸባይ ቆንጆ ከሆኑ አግቡና ወይም ፍቅረኛ ያዙና ኑሩ። ለእናንተ ማንም የሚኖርላችሁ ሰው የለም። ስለዚህ ይሄ እድሜ ሁኔታ። ሁለተኛ ደግሞ ቆየሽ እንደዚህ አለሽ ብዙ ሀገር ብዙ ዓመት ውጭ ቆየሽ አሁን ማነው ስትመለሽ እንትን የሚልሽ ብለው
በግፊት ውስጥ ማወንዱ ላይ እንዳይጥሏችሁ ጥንቃቄ አድርጉ። የራሳችሁ ሰዎች ባላችሁበት በተሰደደችሁበት አገር ጸሎት በማድረግ የራሳችሁ ሰው እንዲሰጣችሁ ጸልዩ። እኔ እርግጠኛ ሆኜ ልንገራችሁ ደጋግማችሁ ብታንቋቁ በአጭር ጊዜ ውስጥ ፈጣሪ ተአምር ያሳያችኋል። ታገኛላችሁ የራሳችሁ ሰው በትክክል የሚወዳችሁ ሰው ታገኛላችሁ። ስለዚህ በሰዎች ተጽዕኖ ስር አንውደቅ። በተደጋጋሚ ራሳችን ለምንፈልገው ነገር ለሚሰጠን ሲሰጠንም ደግሞ ለማይቆጠብ ትክክለኛው ነገር ለሚሰጠን ወደ ፈጣሪ ማመልከት አለብን ብዬ አስባለሁ። በዚህ ላይ ኮመንት ሐሳብ አስተያየታችሁ ከስር ጻፉልኝ። የሚጠቅም ከሆነ ሼር አድርጉት። ኮመንት በመስጠት ደግሞ ሌላ ተጨማሪ ሐሳቦችን መነጋገር ያለብን ጉዳይ ላይ ቀደም ብዬ ተቀስኩላችሁ ጻፉልኝ። አዲስ የገባችሁ ሰዎች ደግሞ ሰብስክራይብ አድርጉት፣ የደውል ምልክት ተጫኑ። አመሰግናለሁ። ሌላው ደግሞ በሌላ ቪዲዮ ላይ የራሳችንን ክፍተት የሁላችንን ክፍተት በተወሰነ መልኩ ይሞላል ብዬ ማሰቦ ሌላ ቪዲዮ ይዤላችሁ እመጣለሁ። አመሰግናለሁ።